አንድ አጠር ያለ ጉዳይ ላስቃኛችሁ። በዚህ ዓመት በቦረና የተከሰተውን ድርቅ ተከትሎ በርካቶች የቁም ከብቶች በድርቁ ምክንያት መሞታቸው ይታወቃል። ይህን ተከትሎ ታዲያ አሁን የምንገኝበት በጌዲዮ ዞን ገደብ ወረዳ ላይ ነው። ረጅም ኪሎ ሜትሮችን አቆራርጠው በጌዲዮና እንዲሁም ደግሞ ኦሮሞ ህዝብ መካከል ያለውን የህዝብ ለህዝብ ትስስር ማሳያ ሊሆን በሚችል መልኩ እነዚህ ከብቶች ከሁለት ወር በፊት በድርቅ ምክንያት መንቀሳቀስ የማይችሉ ረሃቡ እንዲሁም ደግሞ ድርቁ ያጎዳቸው ነበሩ። ነገር ግን የሁለቱ ህዝቦች ትስስር ሊያሳይ በሚችል መልኩ በዚህ መልኩ እዚህ ቦታ ላይ አርፈዋል ማለት ነው። እንዲሁም ደግሞ በሁለት ወር ውስጥ የነበራቸው ልዩነት እንደዚህ ማየት ይቻላል። እንግዲህ የመጡትም ሰዎች ያላቸውን ሀሳብ ገልጸውልናል። ከቦረና ያበሎ ነው የመጣሁት። የበልግና የክረምት ዝናብ ባለመዝነቡ ምክንያት ብዙ ከብቶች ተጎድተውብናል። አብዛኞቹ ደግሞ ሞተውብናል። አሁን እዚህ ከመጣን 2 ሳምንት ሆኖናል። በፊት ከብቶቻችን ራሳቸውን ችለው መቆም ራሱ አይችሉም ነበር። የሚበሉትና የሚጠጡትም አልነበረም። አሁን ግን ጌዲዮ ከመጣን እኛም ከብቶቻችንም በጥሩ ሁኔታ ላይ እንገኛለን። የጌዲዮና የኦሮሞ ህዝብ ትስስር ረጅም ዓመት ያስቆጠረ በተለይ በሁለቱ ህዝቦች መካከል ያለውን መተሳሰር የባህል የማንነት በሁለቱም አሁን ለምሳሌ በሁለቱም ህዝቦች መካከል አባገዳዎች አሉ። እንዲሁም ሁለቱም የረጅም ታሪክና ትስስር ያላቸው ህዝቦች ከመሆናቸው አኳያ አንዱ ለአንዱ በችግር ጊዜ የመቆም ተምሳሌት የሆነው ችግር በተከሰተ ጊዜ እንደዚህ በዚህ መልኩ ከብቶቻቸውን አምጥተው እንዲሁም ደግሞ ከብቶቻቸው እንዲድኑ ያደርጉበት መንገድ ራሱ የህዝብ ለህዝቡን ትስስር እንዲሁም ደግሞ የሁለቱን ህዝቦች ረጅም ዘመን ያስቆጠረ አንድነት የሚያሳይ ሌላኛው ታሪክ ሆኗል ማለት ነው። ኢትዮጵያ በችግር በተፈተነችበት ጊዜ ሁሉ ልጆቿ በዚህ መልኩ አንድነታቸውን አሳይተው ለዘመናት ያላቸውን ህብረት ማሳያ ሌላኛው ታሪክ ነው ማለት ነው።